السلام عليكم ورحمة الله وبركاته. ودنا يتكبراته يتنالي تكتاتي بيتسابوتي. سلام سلام بيا تشالله. ونقديه اندامي تاوكو لابزا هانيو تشاتو يمتقال بيا سبالي. سامونون يوتيوب عدي عدي سقوشن يلك اقلن يكنيال. نزان دمو اني يووكو اتشو لما كافل. مات اتشالله مالت نو تاتاك اموبت. فيديو ينسكمج ارشاو دراسي يوت كودداتشو تلايك شير عدركو. እላችኋለሁ ኮሜንት ማስቀምጥ አበረታታችሁ እስቲ ቀጥታ ወደ ዩቲዩብ ስቱዲዮ እንገባለን ማለት ነው ውድ ጓደኞቼ ዩቲዩብ ስቱዲዮ እንገባለን ዩቲዩብ ስቱዲዮ ከገባን በኋላ እዚህ ጋር የዶላር ምልክቷን እሷን አንዴ እንጫናለን ማለት ነው እሷን እንጫናለን ከዛ እሷን سنጫን እዚህ ጋር ብዙ ሾርት ቪዲዮዎች ሜምበርሺፕ ሱፐር ቻት ሾፒንግ ብዙ ነገሮች መተውልናል ማለት ነው ስለዚህ እዚህ ጋር ሾርት ቪዲዮ የሚለውን አንዴ get started እንለዋለን ይሄ በሰማያዊ የተ ጻፈውን ማለት ነው ይሄን አንዴ ከፍተዋለሁኝ ከዛ ሪቪው የሚለውን አንዴ እጫናለሁ ማለት ነው ኦኬ እዚህ ጋር ሁለት ስቴፖች መተዋል ስለዚህ የመጀመሪያውን ስቴፕ እዚህ ጋር ማለት ነው በሰማያዊ ሪቪው የሚለውን እሱን አንዴ እጫናለሁኝ ማለት ነው ያ ሁለት ስቴፕ 1 ስቴፕ 2 የሚለው ነው ስቴፕ 1 ላይ አንዴ ጫናለሁኝ እና እዚህ ጋር እኔ ወደ አማርኛ ቀይሬ አንብቤዋለሁ በአረብኛም በእንግሊዘኛም በአማርኛም አለ ማለት ነው የዩቲዩብ ህጎች ናቸው አንብባችሁ ወደ ታች ዝቅ ስትሉ እዚህ ጋር አይ አክሴፕት ትሉታላችሁ ማለት ነው እዚህ ጋር ሳጥን አለች ይቺ ማለት ነው ሳጥኑ ወይም ደግሞ እስኪ እዚህ ጋር አክሴፕት እምትለዋን አሁን ሳጥኑ አንቲክ ስናደርጋት አክሴፕት እምትል መጣችልን ማለት ነው ኦኬ እሷን አንዴ እንጫናለን እዚህ ጋር ራይት ሆነ ማለት ነው ከዛ ስቴፕ 2 እንገባለን ማለት ነው ውድ ጓደኞቼ ስቴፕ 2 እንገባና አሁንም ስቴፕ 2 ሪቪው እንለዋለን ማለት ነው እሺ ውድ ጓደኞች ስቴፕ 2 ያው ተመሳሳይ ነው እዚህ ጋር ሳጥናለች እሷን ቲክ እናደርጋታለን ከዛ አክሴፕት ማለት ያው ፊርማ ነው ተስማምቻለሁ እንደ ማለት ነው ተስማምቻለሁ ብለዋለሁኝ ማለት ነው እሺ ውድ ጓደኞች ያው እንግዲህ ቲክ ቲክ አድርጎታል ከዛ ታች እሺ ውድ ጓደኞች ያው እዚህ ጋር ሰሚት እንለዋለን ያው ሁለቱንም እዚህ ጋር እንደምታዩት እዚህ ጋር ማለት ነው እዚህ ጋር ያያችሁት ቲክ ቲክ ራይት ራይት አድርጎታል ማለት ነው ስለዚህ ይቺኛይቱን እዚህ ጋር ሰሚት እለዋለሁኝ ማለት ነው ይቅርታ ያው ሸበካ ነው ከዛ ይቺን ጌቱ ተርን ኦን የምትለዋን እሱ ጓደኞች ያው እንደዚህ ወደዚህ ወስዶኛል ማለት ነው ከዛ ተርን ኦን አደርጋለሁኝ ማለት ነው እንደዚህ ያመጣልኛል ከዛ አሁንም እዚህ ጋር ሳጥኗን ቲክ አደርጋለሁኝ ማለት ነው ከዛ አክሴፕት የምትል ይመጣልኛል አክሴፕት ለዋለሁ ማለት ነው እሱ ጓደኞች ከዛ እዚህ ጋር አሁን ሾርት ቪዲዮ አክቲቭ አደረኩት ማለት ነው አክቲቭ ሆኗል ማለት ነው ከዛ ሜምበርሺፕ ሱፐር ቻትም አክቲቭ ሆኗል ብዬ ተስፋ አደርጋለሁኝ
ባላ ፍቃድ ማለት ነው። ያው እንደምትጠቀምበትም ተስፋ አደርጋለሁ። ያው እዚህ ጋር አክቲቭ ሆኗል፣ እዚህ ጋርም አክቲቭ ሆኗል፣ እዚህ ጋርም ማለት ነው። ሱፐር ቻት እና ሾርት ቪዲዮ እና ያው ሶስቱ ማለት ነው አክቲቭ ሆነዋል ማለት ነው። እና ያው እንግዲህ ሾርት ቪዲዮ ስትሰሩ ከዛም ከዚህ ምናምን አትስሩ፣ ጥንቃቄ አድርጉ። ያው እንዴ የዚህኛው ቪዲዮ ማለት ነው ዶላር ይቆጥራል። ስለዚህ ኮፒራይት ስትራክ ምናምን ሊኖረው ስለሚችል ያው ጥንቃቄ አድርጉ። እናደርግላችኋል። ያው እንግዲህ በዚህ መልኩ እንትን ብሏል ማለት ነው። ዩቱብ ስቱዲዮ ላይ ከላይ አናቱ ላይ መጣባችኋል፣ ወይ ደግሞ ክሮም ውስጥ ገብታችሁ ከላይ አናቱ ላይ ይመጣል ማለት ነው። አሁን ክሮም ላይ ገብቼ ባሳያችሁ የለም ማለት ነው፣ የኔ ማለት ነው። ከላይ ቀዩ ነው ይመጣባቸዋል። ስለዚህ በዚህ መልኩ ስሩ። የአጠር ያለች ቪዲዮ ናት፣ እንደምትወዷትም ተስፋ አደርጋለሁ። በሌላ ቪዲዮ እስከምንመጣ ድረስ ወሰላም አለይኩም ወረህመቱላሂ ወበረካቱሁ።